ሰነበታችሁ። የዛሬው የውይይት ዝግጅታችን የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ኢሃዴክ ስራ አስፈጻሚ ኮሚቴ አገሪቱ ስለምትገኝበት ወቅታዊ ሁኔታ ለ17 ቀናት ያህል ካካሄደው ሰፊ ግምገማ በኋላ ባለፈው ሳምንት ባወጣው መግለጫ ባስተላለፋቸው ውሳኔዎች ላይ ያተኩራል። በዚህ ውይይታችን ላይ የመላ ኢትዮጵያ አንድነት ድርጅት መኢአድ ዋና ጸሐፊ አቶ አዳነ ጥላሁን፣ በሐዋሳ ዩኒቨርሲቲ የሕግ ረዳት መምህር ዶክተር ዳንኤል በኃይሉና በመቀሌ ዩኒቨርሲቲ የፖለቲካ ሳይንስና የስትራቴጂክ ጥናቶች መምህር አቶ መሐሪ ዮሐንስ ተሳታፊዎች ናቸው። በውይይቱ ላይ ከኢሃዴግ ጽህፈት ቤት አንድ ባለሥልጣን ለማሳተፍ ያደረግነው ሙከራ አልተሳካልንም። ግብዣችንን ተቀብለው በስልክ መስመር ላይ የሚገኙትን እንግዶቻችንን በቅድሚያ ከልብ እያመሰገንኩ ወደ ውይይቱ አልፋለሁ። የኢሃዴግ ስራ አስፈጻሚ ኮሚቴ በተለያዩ የሀገሪቱ ክፍሎች የተከሰቱ ተቃውሞዎችን መነሻ በማድረግ ያካሄደውን ስብሰባ ሲያጠናቅቅ ባወጣው መግለጫው ወህኒ ቤት በሚገኙ የተፈረደባቸው ወይም ክስ ተመስርቶባቸው ጉዳያቸው በፍርድ ቤት እየታየ ያሉ አንዳንድ የፖለቲካ አመራሮች የክስ ሂደት ተቋርጦ እነዚህ እስረኞችና አንዳንድ ግለሰቦች እንዲፈቱ፣ እንዲሁም ዘግናኝ የማሰቃየት ተግባር የሚፈጸምበት የማሰቃያ ምርመራ ተቋም ወይም በተለምዶ አጠራሩ ማዕከላዊ እንዲዘጋ መወሰኑን ብዙዎች በበጎ አይን ተመልክተው ጥሩ ጅምርና የሚያበረታታ መሆኑን ገልጸዋል። ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ እንዳስታወቁት ውሳኔው ኢሃዴግ ሀገራዊ መግባባትን ለመፍጠርና የፖለቲካ ምህዳሩን ለማስፋት የሚያደርገው ተሐድሶ አካል ነው። እርግጥ ውሳኔው በዴሞክራሲያዊ ሂደት ላይ የመጀመሪያው ምዕራፍም ሆኖ ይታያል ተብሏል። ግን ቀደም ብሎ ሊወሰድ ይገባ እንደነበር ነው ብዙ አስተያየት ሰጪዎች የሚናገሩት። ይህን ውሳኔ ለማስተላለፍ ለምን ይህን ያህል ጊዜ የወሰደ ይመስሎታል? አቶ አዳነ። እሺ፣ አመሰግናለሁኝ። ይህንን ውሳኔ ለማስተላለፍ ኢህአዴግ ይህን ያህል ጊዜ የወሰደው እስካሁን ይጓዝበት የነበረው ፖሊሲ ትክክለኛና አማራጭ ለኢትዮጵያ በልማቱ በሁሉም ነገር በቃ ኢትዮጵያን ያሳድጋል ብሎ አስቦት የነበረው ሁኔታ ላይ የሙጥኝ ብሎ ስለነበረ ነው። ሲነገርም ስላልሰማ ነው እስካሁን ድረስ። እና ብዙ ጊዜ እንዳውም ራሱ ስልጣን ከያዘበት ጊዜ ጀምሮ አሁን ራሱ ወደኋላ ሪፍሌክት እስካደረገበት ጊዜ ድረስ ያልተገረበት ወቅት የለም። የያዝከው አቋም አያዋጣም። የመድብለ ፓርቲ ስርዓት ትክክል አይደለም። ከቃል በዘለለ እስካሁን ድረስ የተደረሰበት ጉዳይ የለም። ዲሞክራሲ በወረቀት ላይ እንጂ በተግባር ላይ አልተረጎማችሁም። ምርጫ አካባቢ ላይ ብዙ ችግሮች አሉ። በሙስና ዙሪያ ላይ ያለ በአጠቃላይ በሀገሪቱ የነበረውን የፖለቲካ የኢኮኖሚና የማህበራዊ ችግሮች ሁልጊዜ በዝርዝር ሲነገረው ከኔ በላይ ላሳር የሚል አይነት አቋም ስለነበረው እስካሁን ድረስ ቆይቷል። አሁንም የዘራውን እያጨደ ባለበት ደረጃ ላይ ግን የግድ አማራጭ ስላጣና ሁኔታዎቹ አስገዳጅ ስለሆኑ የህዝቡም ቁጣ እየበረከተበት ሲሄድ አሁን ሪትሪት ወደ ማድረግ ደረጃ ላይ እንደመጣ ነው እኔ የምረዳው። ዶክተር ዳንኤል፣ መንግስት እነዚህ ችግሮች መኖራቸውን ካወቀ ሰንበት ብሏል እና ቀደም ብሎ እርምጃ ሊወስድ አይችልም ነበር? በጣም ይቻል ነበር። እንግዲህ ያው አንድ አሁን በእስር ቤት ያሉ ፖለቲከኛ መጥቀስ ብፈልግ የአካደሚሽንም ስለሆኑ እንደኔው ዶክተር መረራ አንድ ነገር ብለዋል ስለ ኢህአዴግ። ኢህአዴግ አፍ እንጂ ጆሮ የለውም፣ አይሰማም፣ አያዳምጥም ነው። ሁለት ነገር አለ። ይሄ እዚህ ፕሬዠር ቬንት ነው። አሁን ምንድን ነው በጣም ተጨንቋል ፓርቲው፣ እንደ ገዢ ፓርቲም በኃይል ተጨንቋል። የተጨነቀው በሁለት ምክንያት ነው። አንዱ ህዝባዊ ንቅናቄው፣ ህዝባዊ እምቢታው እየሰፋና እየጋመ መሰረት እየያዘ እና ህዝቡ እየተያያዘ በተለይ በአንድ ክልል ብቻ ሳይሆን በሁለቱ በተለይ ሜጀር የሚባሉ ትላልቅ ክልሎች አካባቢ ቁጣው እየበረታና እንዲሁ ግለቱ እየጨመረ ሲሄድ፣ በዚሁ ልክ ደግሞ ራሱ ውስጡ ያሉት የኢህአዴግ አባሎች አራቱ ከአራቱ ሁለቱ እነዚህ በኦሮሚያ እና በተለይ በአማራ በአዲን እና ኦፒዲዮ በውስጣቸው የህዝብን ጩኸት የህዝብን ግፍና የህዝብን ድምፅ እንስማ የሚሉ ተራማጅ አስተሳሰብ ያላቸው በእውቀታቸውም ደርጀት ያሉና ወጣቶች በተለይ እንደነ ለማ መገርሳ ያሉት የ21st century አመራር መስጠት የሚችሉ አይነት ሰዎች አይ በዚህ ሁኔታ ልንቀጥል አንችልም
ህዝባዊ ያደራ አለብን፣ ህዝብ ነው እዚህ የሚያደረሰን፣ ህዝባዊ ፓርቲ ነኝ ይላል። ፓርቲውም ራሱ ህዝባዊ ፓርቲ ከሆንክ ህዝቡን መስማት ማዳመጥ አለብህ፣ ማደግ መለወጥ አለብህ፣ መቀየር አለብህ የሚሉ የሚገፉና በትክክልም ደግሞ በተግባራቸውም አንዳንድ ምልክት ያሳዩ ከህዝብ ጥያቄዎች ጋር የሚሄዱ የፖለቲካ ንግግሮች፣ ሬቶሪኮች፣ ትርክቶችን ማምጣት የቻሉና ኮኔክት ማድረግ የቻሉ የፓርቲ አባላት የራሱ አባላት መፈጠር መቻላቸው ወደ ድንጋጤ ውስጥ የከተተውና መፈረካከሴ ነው መጥፋቴ ነው አንዳች አይነት ለውጥ ማምጣት አለብኝ ብሎ አምኗል። አሁንም የቃላት አክሮባት የሚሰሩ ነው የሚመስለኝ። እኔ የፖለቲካ አመራር ላይ ያሉትን እስረኞች አንዳንድ እስረኞች እንፈታለን እንጂ የፖለቲካ እስረኞች አላሏቸውም። የፖለቲካ አመራር ማለታቸው ግልጽነት የጎደለው ነው። የትኞቹ ፖለቲከኞች ይፈታሉ አይፈቱም? በህግ ደረጃ ይሄ ውሳኔ እንዴት ይተረጎማል? እንግዲህ ይሄ ምንድነው የተደበሰበሰ ነገር አለው፣ ከበራፕ አለው። ወንጀለኞች የሚል ገላጭ ቃል ይጠቀሙና የፖለቲካ አመራር ስለሆኑ ሳይሆን የተሰሩት የፖለቲካ አመራር ፖዚሽናቸው ነው፣ ቦታቸው ነው። ግን በወንጀል ነው ፍርድ ያገኙትና ወይን የወረዱት የሚል አንድምታ ነው። እና አንዳንድ እስረኞች የሚሉት ፈጽሞ ግልጽ አይደለም። እነዚህ አንዳንድ እስረኞች እነማን ናቸው? የፖለቲካ አመራሮቹን እንኳን እናቃለ። የፖለቲካ አመራሮቹም ሁለት አይነት አለ። በዚህ ሀገር ፖለቲካ ተቀባይነት ያገኙ ህገ መንግስቱን አክብረው በዚሁ በመንግስት ሰዓት ውስጥ የሚሰሩ አሉ። ደግሞ በሌላ ጎኑ ደግሞ አማጽያን የተባሉና በፓርላማውም የምድን አሸባሪ ተብሎ የተሰየሙ በዛ በኦኔግ በሌሎችም ስም የገቡ አሉ። የትኞቹ ናቸው የሚለው በጣም ግራ የሚያጋባ ነው። አንዳንድ እስረኞች የሚለው የበለጠ ይደፍነዋል። እንደገና እንደ ይሄ መግለጫው ወንጀለኛ የሚለውም ሌላ ድራቢ አለው። ስለዚህ በፖለቲካ ስራቸው መንግስትን በመቃወማቸው የተለየ የፖለቲካ መስመር ስላላቸው የታሰሩ አይደሉም ነው። የፖለቲካ እስረኛ የለኝም የሚለውን ኮንፈርም የሚያደርግ መግለጫ ነው የሚመስለው። ሲቀየር ሲደለዝ ቆይቶ መጨረሻ ላይ ነጥሮ የወጣው ነገር ነው ይሄ። በፖለቲካ አመለካከታቸው የታሰሩ የሉም። የታሰሩት ያው በጸረ ሽብር ህጉ የታሰሩ አሉ፣ በሌሎች የወንጀል ህጎች ጥፋተኛ ተብለው የታሰሩ አሉ። ስለዚህ እነዚህ ደግሞ አሁን የፖለቲካ አመራር ብቻ አባላት ውስጥ ምንድን ነው የሚሆኑት? እነዚህ ዝርዝሮች ውስጥ አለን ወይ? እኛም እንደው መጠየቅ የሚፈልግ አካል ቢኖር መሞገት የሚፈልግ ቢኖር መንግስትን ሙሉ የተሟላ ዝርዝር የያዘ አለ ወይ? ሰመጉ ሰሞኑን የኢትዮጵያ መግለጫ ሲሰጥ ነበር። አንዳንድ ዝርዝሮች አሉኝ የተሟሉ አይደሉም ይላል። ስለዚህ በዚህ ልክ የሲቪክ ሶሳይቲውንም የደፈቀ መንግስት ስለሆነ በገለልተኛ ሁኔታ አጣርቶ ኮምፕሊት ሊስት ይዞ እነዚህ ናቸው የፖለቲካ እስረኞች አመንክም አላመንክም ብሎ የሚሞግት ኃይልም ያለ አይመስለኝም። ግን በዚህ ልክ ስንል ይህንን አይነት ቀና አስተሳሰብ እንኳን ይዘው መምጣታቸው እኔ በጣም ነው ደስ ያለኝ። እንደ ህግ አስተማሪ ተማሪዎቻችን ሲሞግቱን ብዙ የህገ መንግስት ስርዓቶችን ስናስተምር ህግ ስንተነትንላቸው በገቢር የሚሆነውን ነገር እያመጡ ምንድን ነው ታዲያ የእኛ ህግ መማር ይሉናል። ለምንድን ነው ህግ የማይፈጸም ህግ ለምን እማረዋለሁ? አሁን ይሄ የስነ ልቦና ጉዳቱን ላይ ያደርስብናል። እና አሁን አስፈጻሚው አካል ይህን ያህል ጀግኖ ወጥቶ አይ እንዲህ አደርጋለሁ እንዲህ እርምጃ ወስዳለሁ ጥፋተኞችንም እንዲህ አደርጋለሁ ማለቱ ወደ ቀና መስመር መግባቱ ነው። እና በዚሁ እንግዲህ በአፈጻጸም ከታጀበ በተግባር ከታጀበ ጥሩ ነገር ነው። ቢዘገይም አዎ አንድ ነገር ፈጽሞ ከሚቀር ኢስ ነቨር ቱ ሌት። አንዳንድ ነገሮች ላይ በተለይ በእስር ቤት ሆነው በሚማቅቁ ሰዎች ጫማ ገብተን ብናይ አንድም ቀን መተንፈስ ትልቅ ነገር ነው። እና አቶ መሀሪ እንግዲህ የፖለቲካ እስረኞች እንፈታለን ተብሎ ሲነገር ግራ የሚያጋባ ነው። ቅድም ዶክተር ዳንኤል እየገለጸው ነበረ፣ ስቲል ግልጽም አይደለም። ግን ሲጀመር እነዚህ ሰዎች ለምን ታሰሩ እና ለምንድን ነው መፍታት የተፈለገው የሚለውን ነው እኔ ስትረስ ማድረግ የምፈልገው። እንግዲህ የገመገሙት ጸረ ዲሞክራሲ ምን ቆይተናል፣ ስለዚህ የዲሞክራሲ ስርዓት ግንባታውን ለማጠናከር የፖለቲካ ምህዳሩን ለማስፋት ከወሰድናቸው ወይ ከደረስንባቸው ድምዳሜዎች የፖለቲካ እስረኞች ወይ አንዳንድ የፖለቲካ አመራሮች ወይ ወንጀለኞቹ የሚል ጨምሮበታል። ቅድም እየገለጸው ነበረ፣ በየጊዜው እየተሻሻለ የነበረ ነገር ነው እና እንፈታለን ከተባለ እንግዲህ ጥሩ ነው። እነዚህ ሰዎች መታሰርም አልነበረባቸውም። በፖለቲካ አመለካከታቸው የፖለቲካ አመራሮች ብሎ ራሳቸው እስከሰጧቸው ድረስ የፖለቲካ እስረኞች ብሎ ራሱ ኢህአዴግ እውቅና እስከሰጠ ድረስ ያው መታሰርም አልነበረባቸውም። ስህተት ነበረ ማለት ነው። ያው ታስረው ከመቅረት አሁን እንፈታቸዋለን መባሉ
እኔ ጥሩ ጅምር ነው የምለው። በተለይ ደግሞ ሰዎቹ እንደ ማንኛውም ኢትዮጵያዊ ዜጋ ህገ መንግስታዊ መብታቸው ተጠቅመው የፈለጉትን የፖለቲካ አመለካከት የማራመድ መብታቸው ተጥሶ ነው የቆየው፣ ይመለስላቸዋል ማለት ነው። ከዚህ አንጻር ሳየው ጥሩ ነው። ግን ይሄ እውን ከምንድን ነው? ኢህአዴግ ለዲሞክራሲያዊ ስርዓት ግንባታ ካለው ቀናኢነት ነው እነዚህ የፖለቲካ እስረኞች እየፈታ ያለው ወይስ ቅድም ሲባል እንደነበረ ከተለያዩ አቅጣጫዎች ህዝቡን እያነሳቸው ያሉ ጥያቄዎች እና ወይ ደግሞ እምቢተኝነቱን ስላስቸገረው ጊዜ ለመግዛት አሊያም ለማዳፈን ነው ይህንን እያመጣ ያለው የሚለው ደግሞ ጥያቄ ውስጥ መግባት ያለበት ነው። ስለዚህ እኔ እንግዲህ በባህሪው ካለው የኢህአዴግ አሰራር አንጻር ሳየው ስቲል እነዚህ ሰዎች ለዲሞክራሲያዊ ስርዓት ግንባታ ቀና አይናቸው ብዬ እንትን አልወስድም። ግን እንደ ጅምር ወደዚህ መግባታቸው ጥሩ ነው። ግን ትንሽ የህዝበኝነት የሚያስመስል ነገር አለበት። ከገመገሙት የሚጣረስ ነው። በአንድ በኩል ህዝበኝነትን እንቃወማለን ይላሉ፣ ሌላ በኩል ደግሞ እነዚህ ለጊዜው ለህዝብ ጆሮ የሚመቹ የሚመስሉ ነገሮችን ያው እንደዚህ እናደርጋለን ተብሎ በፕሮሚስ መነገሩ ደግሞ የህዝብን ጥያቄ ሙሉ ለሙሉ ለመቀበል ሳይሆን ድርጅቱ ችግር ውስጥ ነው ያለው፣ ተጨንቋል። የድርጅቱ መፍረስ ወይም ደግሞ አደጋ ውስጥ መግባት ደግሞ የሀገሪቱ አደጋን ሊያስከትል ይችላል። ከዚህ አንጻር ይህንን ውሳኔ መወሰናቸው ተገቢ ነው። ግን ለምን እስካሁን ቆየ የሚለው ደግሞ የእኔም ጥያቄ ነው። ለምን ስታሰሩ ከጅምሩ? በፖለቲካ አመለካከታቸው ሰዎች መታሰር ያለባቸው ማንኛውም ኢትዮጵያ ዜጋ መብቱ ነው። ስለዚህ ከዚህ አንጻር ሲታይ ስህተት ነበረ፣ የራሳቸው ስህተት ነው። እንደዚህ አይነት ስህተቶች ሀገሪቱ ላለፉ እንደታዘብነው ላለፉት ሁለት ዓመታት ተከታታይ የሆነ ችግር ውስጥ እንድትወድቅ ዳርገዋታል። ውሳኔው ከተላለፈ አንድ ሳምንት ሆኖታል። እስካሁን ተፈቶ ያየነው ሰው የለም። ተግባራዊነቱን በተመለከተ አቶ አዳነ የእርሱ አስተያየት ምንድን ነው? በጥርጣሬ ነው የምናየው። መጀመሪያም ቢሆን እስረኞች መፈታት በተመለከተ የሰማነው በመገናኛ ብዙሃን ነው። ግን ሁለቱ ጓዶች እንዳሉት ግልጽነት ብዙ የሚጎለው ነገር አለ። እነማን ናቸው የሚፈቱት? እነማን ናቸው የሚቀሩት? አመራር ሲባል እንዴት ያለው አመራር ነው? በመጀመሪያ ደረጃ እኮ በፖለቲካ ውስጥ ያለ ከታች ከህዋስ ጀምሮ ያለ እኮ አመራር ውስጥ አለ ማለት ነው። እንደዚያ እና ስሙም የምናየው በጥርጣሬ ነው። ያው እነሱ እንዳሉት ጊዜ መግዣ ካልሆነ በስተቀር ኢህአዴግ እስካሁን ድረስ ካለው ተሞክሮ ከ26 ዓመት ተሞክሮ ቀናነት ኖሮት ከስልጣኑ ውጭ አስቦ ለዚች ሀገር ያስባል የሚል አመኔታ የለንም እኛ እንደ ድርጅት። ምክንያቱም እኛ ለምሳሌ አሁን መያዝ ከ85 ዓመተ ምህረት ጀምሮ የተቋቋመ ድርጅት ነው። ያልጮህንበት ጊዜ የለም። የመግባባት ዲሞክራሲ ውስጥ እንግባ ማለት ጊዜ ነው። እስከ እርቅ እስከ ሽማግሌ ድረስ ለ2008 ዓመተ ምህረት ራሱ እምነት አባቶች ሳይቀር ድረስ ባካችሁ ደም እየፈሰሰ ስለሆነ ወደ እርቅ ይመጣ እንደ መንግስት ማለት ያልተጠየቀ ነገር የለም የለም እስከዚህ ድረስ እና አንደኛ አፈጣጠሩም ያዳጅ እንግዲህ በማርክሲዝም ሌኒኒዝም ታንጾ የመጣ ድርጅት እስከሆነ ድረስ እኛ ህዝባዊነቱን ትናና ምናልባት የአንድ ፓርቲ ወይም የአንድ ድርጅት አምባገነንነትና የአንድ ድርጅት የበላይነት ካልሆነ በስተቀር ህዝባዊነቱ ላይ ጥርጣሬ ያለውን። በሁለተኛ ደረጃ ላይ አሁንም አንድ ሳምንት ቆይቷል፣ ሌላ የአፈጻጸም ችግር ተብሎ የሚቀሩ እስረኞች ይኖራሉ የሚል ጥርጣሬ ነው ያለን። እኛ በትክክል ኢህአዴግ እውነትም ተጸጽቷል ወደ ህዝባዊነት ቅድም እንደተባለው ማለት ነው የመቀሌው ወንድም እንደተናገረ ወደ ህዝባዊነት መጥቷል የምንለው ኢህአዴግ አለምንም ቅድመ ሁኔታ ሁሉንም የፖለቲካ እስረኞች ጠርጎ ከፈታ ነው። ይህን ደግሞ ወደፊት የምናየው ነው። አሁን ለጊዜው ይሄ ነው ብለን በዚህ ደረጃ ላይ አንተች መቸኮል ስለሌለብን፣ ከዛ ውጭ ግን ራሱ አፈጻጸሙ አንደኛ በህዝብ ተቃውሞ ግፊት የመጣ እስከሆነ ድረስ በጥርጣሬ እንጂ ወዶ ያደረገው ነገር አይደለም፣ ተጸጽቶ የሚያደረገው ነገር አይደለም፣ ቅንነቱም ኑሮት አይደለም። 26 ዓመት እኮ አብረን ኖረናል እኮ 26 ዓመት ቀላል ነገር አንድ ልጅ ተወልዶ አድርጎ ቤተሰብ መስርቶ ሌላ የሚተካበት ወቅት ደረጃ ላይ ሁሉ ስንደርስ ይቺ ሀገር ከደም ግብር አልወጣችም፣ ከለቅሶ አልወጣንም፣ ከዋይት አልወጣንም እና በአጠቃላይ የሚባለው ሁሉ ዝም ብሎ በወረቀት ላይ እየሰፈረ ካልሆነ በስተቀር ተግባር ላይ ነው ኢህአዴግን ይፈጽማል በሚል አመኔታው የለኝም። አሁንም ይህን የፖለቲካ እስረኞች እንደተባለው እፈታለሁ ብሎ በማስ ሚዲያ መናገሩ አንድ በጎ ጎን ሆኖ በተግባር ግን ሙሉ በሙሉ ያውለዋል ወይ የሚለው ላይ ጥርጣሬ አለን። ዶክተር ዳንኤል፣ ታሳሪዎችን መፍታት፣ ማዕከላዊን መዝጋት ለሀገሪቱ ፖለቲካዊ ችግሮች መፍትሄ በማስገኘቱ ላይ የሚኖረው ድርሻ እንዴት ይለካል? ትልቅ ይመስለኛል እኔ ድርሻው። ምክንያቱም አንድ ትልቅ ገጽታ ግንባታ ነው የአንድ
ፓርቲ እየታደስኩ ነው፣ እየተሻሻልኩ ነው፣ እያደግኩ ነው፣ ከህዝብ ጋራ ጉድኝት እየፈጠርኩ ነው ካለ ከክህደት ወጥቶ ራሱን አሁን በትክክል ራሳቸውን ራቁታቸውን አስቀርተዋል። አስፈጻሚ ኮሚቴው እንዲህ አይነት ችግር አለብን፣ ውስጣችን ቡድንተኝነት ነበረ፣ ያለ መግባባትም ነበረ፣ ውሳኝ የሆነ የአቅም ችግርም ነበረ፣ እንደዚህ አይነት ነገር ካሉ ይህንን አድሚት አድርገው በትክክል ደግሞ ወደ መልቲፓርቲ ሲስተም ይሄ አሳታፊ ወደሆነ የፖለቲካ ምህዳር ለመግባት የህርቅ መስመር ከጀመሩ ህዝባዊ አመኔታን ማግኘት እንኳን ባይቻል ጅማሬው ነው ብዬ አስባለሁኝ። እና መልካም ጅማሬ ነው፣ ጥሩ ነገር ነው። በተለይ ማዕከላዊ ይሄ የቁም ስቅል ማሳያ የኢትዮጵያንም ኢሜጅ የሚያኮስስ ነው። አንድ በዚህ በቀይ ሽብር መስዋዕት የሆኑ ሰዎች ሙዚየም አለ አዲስ አበባ ላይ እና እዛ ሙዚየም ውስጥ ኔቨር ኤቨር አጌን የሚል ነገር በጭራሽ አይደገምም የሚል ጽሑፍ አለ። ይሄ የቁም ስቅል ማሳያ ቦታ እንግዲህ 3 መንግስታትን እያገለገለ ነው፣ ዛሬም ስራ ላይ ነው። ይዘጋል መባሉ ትልቅ ነገር ነው ለእኔ። ኢት ዋዝ ሞር ዘን ኒውስ። እውነት በዚህ መንግስት ነው እኔ በብዛት የተማርኩትም ያደግኩትም እስከ ፒኤችዲ ደረጃም የደረስኩት። እነሱ ስልጣን ላይ ሲይዙ የአምስተኛ ክፍል ተማሪ ነኝ እና ይሄ በቃ ከሰማው ትልቁ ነገር ይሄ ነው ብዬ ነው የማስበው። ምክንያቱም ለአንድ ህግ ተማሪ ስለ ሰብአዊ መብት ስለሚያስተምር ሰው እንደዚህ አይነት ነገር አገሩ ላይ መኖሩ የህሊና ረፍት የሚሰጥ ነገር አይደለም፣ የሚነዘንዝ ነው፣ ሁሌ የሚከተል ነው፣ ማንነትን የሚያዋክብ ጭምር ነው እና እሱ መዘጋቱ አንድ ነገር ነው። ችግሮችን ለዘለቄታው ለመፍታት አሁን የተወሰደው ውሳኔ ይበጃል ወይ? አቶ አዳነ፣ አሁን የተወሰደው እርምጃ አንድ እርምጃ ነው ማለት ጥሩ አዎንታዊ ጎን አለው። ይሄ ማለት ግን ጥቅል በሀገሪቱ ውስጥ ያለውን ችግር ይፈታል ማለት አይደለም። እንትኑ የሚያበረታታ ሆኖ ጅምሩ ማለት ነው። በሌላ በኩል ብሔራዊ መግባባት ይመጣ ዘንድ በግድ የፖለቲካ እስረኞች ብቻ መፍታት መፍትሄ አይደለም። አንደኛ በሀገሪቱ ጉዳይ ያገባኛል ከሚለው ማንኛውም ግለሰብ፣ ቡድን፣ ፓርቲ፣ ማህበረሰብ ወዘተ ጋር ሁሉ ግልጽ ውይይትና መግባባት መኖር እንዳለበት እናምናለን። አሁን ግልጽ ውይይት ተደረገ እና ራሳችንን አርመናል የሚባለው አቻ ድርጅቶች ናቸው። አደን ከኦህዴድ፣ ኦህዴድ ከደቡብ ከህወሓት ጋር ነው። ይሄ ማለት ህዝብ ውስጥ አይደለም፣ በአየር ላይ ተንጠልጥለው ነው። ራሳቸውን ነው፣ የውስጥ ምስጢራቸውን ነው፣ የውስጥ ሽኩቻቸውን ነው እዛ የጨረሱት። ይሄ የውስጥ ሽኩቻ መጨረሱ አንድ አሁን ታይጎን ቢኖረው ህዝብ ጋር ወርደው ከህዝብ ጋር የተለየ አመለካከት ካላቸው ወገኖች ጋር ከህብረተሰቡ ጋር ከተቃዋሚ ፓርቲዎች ጋር ግልጽ የሆነ ውይይት ቀናነቱ ካለ ይሄ ሊኖር ይገባል። ሌላው ትልቁ ጥያቄ አሁን ለዚህ ሁሉ ትርምስ፣ ለዚህ ሁሉ አመፅ፣ ለዚህ ሁሉ ዋይታ፣ ለዚህ ሁሉ ለቅሶ የዳረገን የዲሞክራሲ ጥያቄ ነው። ይሄ ገና አልተፈታም። ዋናው የሀገሪቱ አጀንዳ ደግሞ ዲሞክራሲ ነው። እነሱ የሚሉትና እኛ የምናየው ዲሞክራሲ ጭራሽ አይገናኝም። በወረቀት ላይ እየሰፈረ ዲሞክራሲ ያለ እንደሞ ጥሩ ነው። ተጨባጭ መመሬት ላይ የምናየው ግን አንዳንድ ጊዜ እኮ ሁለት ሀገር አለን ወይ ሁለት ኢትዮጵያ አለች እስከሚባል ደረጃ ላይ ድረሱ የደረስንበት ጉዳይ አለ። ስለዚህ ትልቁና አንኳር የሆነ የዲሞክራሲ ጥያቄ በምርጫ ዙሪያ ያለው ችግር፣ በመናገር ነጻነት፣ በነጻ በመሰብሰብ በሰላማዊ ሰልፍ ወዘተ በአጠቃላይ ይሄ ችግር አንኳር የሆነ የሀገሪቱ አጀንዳ አልተፈታም። ሌላው እዚህ የጠየቃቸው ፖለቲካዊ ጥያቄዎች ጠይቋል፣ ኢኮኖሚያዊ ጥያቄዎች ጠይቋል፣ ማህበራዊ ጥያቄዎች ጠይቋል፣ ባህላዊ ጥያቄዎች ሁሉ ጠይቋል። እነዚህም አልተፈቱም። ለምሳሌ አሁን የግብር የምን ይውጣል የግብር ይውጣ የተባለ የግብርን ተመመሰጂ አንድ እንትን ባለፈው ይገርምሻል አንዲት የጀበና ቡና የምትሸጥ እንትን እስከ 5000 ብር ድረስ ተጥሎ በቀን 700 ሲኒ ቡና ትሸጣለች ተብሎ ካልኩሌት ተደርጎ የተጣለ የግብር ተመን ሁሉ አለ። ይህ ሙስና ሰማይ እንደደረሰ ነው ያለው። አሁንም ቢሆን የተወሰኑ ሰዎች ታስረዋል። የእነሱ መታሰር አይደለም፣ ሀገሪቱ ሙሉ በሙሉ ከታች ከመንደር አንስቶ እስከ ላይኛው ቱባ ባለስልጣን ድረስ እጁ በሙስና ያልተዘፈቀ የለም። የመልካም አስተዳደር ጦቱ አለ፣ በዘመድ ቅጥር መፈጸሙ አለ። ማአት ነገር አለ። እኒህ ችግሮች ባልተፈቱበት ሁኔታ ላይ ገና ለገና ብሔራዊ መግባባት ለማምጣት የፖለቲካ እስረኞች ብቻ መፍታት መፍትሄ ይሆናል ማለት አይቻልም። አቶ መሀሪ፣ እንግዲህ አሁን የወጣው መግለጫ ወይ ኢህአዴግ የገመገመው በዋናነት ራሱን መሰረት አድርጎ ነው፣ የድርጅቱ ችግር ለመፍታት ነው በዋናነት ከሞላ ጎደል የወጣው መግለጫም። በአንድ በኩል ስናየው እርስ በራሳቸው ተከፋፍለው ነበረ ድርጅቱ። ቅድም በአንጃዎችም ወይም መባደኖችም ነበሩ በኢህአዴግ ውስጥ እዛው ግንባር ያሉ እህት ድርጅቶች የመባደን አንዱን የማጥቃት ምናምን ሁኔታዎች ነበሩ ወይ የመክሰስ ይህንን
ለማስቀረት ነው በዋናነት ግምገማ የተደረገው። ከዚህ ነው የምናየው። የሰጡት መግለጫም የአስተሳሰብ አንድነት ፈጥረናል ለሚለው ሙሉ ለሙሉም ያን ችግር የራሳቸው ችግርም የፈቱም አይመስለኝም። ከዚህ በተረፈ አሁን የወጣው መግለጫና አሁን እየተደረገ ያለው ማሻሻያ የሀገሪቱን ችግሮች ሁሉም አቀፍ ችግር ይፈታል ተብሎ አይጠበቅም። ሲጀመር ለምሳሌ ከዲሞክራሲ አንጻር እንኳን ስናየው ዋነኛ ርዕሳችን እሱ ስለሆነ የዲሞክራሲ ችግር አለ እዚህ ሀገር ሲባል፣ ዲሞክራሲ እንዲዳብር ከተፈለገ ነጻ ሚዲያ ያስፈልጋል፣ ተቃዋሚ ድርጅቶች በነጻነት መንቀሳቀስ መቻል አለባቸው፣ ነጻ የሲቪል ማህበራት መኖር መቻል አለባቸው። እነዚህን ለመፍጠር ቁርጠኛ ነው ወይ ብለን ስናይ አይመስለኝም። እንደዚህ አይነቱ የዲሞክራሲ መርሆች ለመተግበር ኢህአዴግ የሚመራበትን የአብዮታዊ ዲሞክራሲ አስተሳሰብ የሚፈቅድለት አይመስለኝም። ቅድም እየተነሳ ነበረ ይሄ ማርክሲስት ሌኒኒስት ትራዲሽን ህብረተሰብ ወይ ህዝብን በሁለት ጎራ ከፍሎ ነው የሚያየው፣ ጠላትና ወዳጅ አይነቱና። እንደዚህ አይነቱ ባለ አስተሳሰብ ባለበት ደግሞ ያው ዲሞክራሲያዊ ስርዓት ለመገንባት ወይ ደግሞ የፖለቲካ መቻቻል ያለበት ተረጋጋ የፖለቲካ ምህዳር እንዲፈጠር የሚያስችል አይመስለኝም። አሁን የፖለቲካ እስረኞች እፈታለሁ በሚል እንደውም ይሄ የፖለቲካ እስረኞች ለመፍታትም ከራሱ ከድርጅቱ ገምግሞ ወይ ያስፈልጋል ብሎ ከውስጥ የመነጨ ሳይሆን ከውጭ የመጣ አጀንዳ የመቀማት አይነት እና ለህዝብ ጆሮ የሚጥም ነገርን ተፈልጎ እሳት የማጥፋት አይነት ተግባር እንጂ መዋቅራዊ የሆኑ በሀገሪቱ ያሉ ፖለቲካዊና ማህበራዊና ኢኮኖሚያዊ ችግሮችን ገምግሞ ይሄ ያስኬዳል ብሎ ያመጣው ነው ብዬ አላምንም። ዶክተር ዳንኤል፣ ማዕከላዊ እንደሚዘጋና ዓለም አቀፍ ደረጃውን የጠበቀ የተባለ የምርመራ ተቋም እንደሚቋቋም ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ተናግረዋል። ማዕከላዊ መዘጋቱ አንድ ነገር ቢሆንም ድርጊቱ የመቆሙ ጉዳይ አጠያያቂ በመሆኑ ህግና የፖለቲካ መፍትሄ እንደሚያስፈልግ ታዛቢዎች ይናገራሉ። ዓለም አቀፍ ደረጃውን የጠበቀ ተቋም ምን ማለት ነው? ማዕከላዊንስ መዝጋት በሌላ ቦታ ተመሳሳይ ስቃይ እንደማይደርስ ዋስትና ይሆናል ወይ? አይሆንም፣ በፍጹም። መልሱ አጭር ነው። ግን እስቲ አንድ ሁለት ነገር ልበል። ምንድን ነው ይሄ የስቅየት ወይም ቁም ስቅል ማሳየት ምንድን ነው? ብዙ ሰዎች ይህንን በትርጉም ደረጃ እንዲሁ በቡና ላይ ውይይትም በአንዳንድም ስናደርግ የሚያምታቱ ሰዎች አሉ። ጥርት ያለ ትርጓሜ ያለው በዓለም አቀፍ ህግም በዩኤን ቃል ኪዳንም እንዲሁ በእኛም ህግጋቶች ከህገ መንግስቱ ጀምሮ የአካል ወይም የስነ ልቦና ስቃይ ማድረስ ለዓላማ ነው የሚደረገው። ይሄ ነገር ዓላማው ምንድን ነው? መረጃ፣ ጥቆማ ወይም የጥፋተኝነት እምነትን ለማግኘት የሚደረግ እና በባለስልጣናት ወይም በእነሱ እውቅና የሚደረግ ነገር ነው። ይህንን በትክክል የእኛ ህግ ይኮንነዋል። ለምሳሌ ህገ መንግስቱን ብናይ በጥበቃ ስር ያሉና በፍርድ የታሰሩ ሰዎች ሰብአዊ ክብራቸውን በሚጠብቁ ሁኔታዎች የመያዝ መብት አላቸው። ጥበቃ ስር ያለ ሰብአዊ ክብር አለው ነው። ሰብአዊ ክብሩን የሚነኩ ሁኔታዎች ካሉ ደግሞ እነዚህ ህጉን የሚቃረኑ ናቸው። ለምሳሌ ከጭካኔ ከተሞላበት ቅጣት ነፃ የመሆን፣ ሰብአዊ አያያዝ አለመደረግ፣ ክብርን ማዋረድ፣ ይሄ ሁሉ የሚሆነው በምርመራ ወቅት ነው። በተለይ ደግሞ ከኛ መስመር ውጭ ቆመዋል ብሎ የሚያስቡ ተራ ወንጀለኞችን አይደለም እንደዛ የሚያደርጉ። ከኛ መስመር ውጭ ቆመዋል ወይም ጥቅማችን ላይ ቆመዋል ወይም መስመራችንን ኔጌት ያደርጋሉ ያሉትን ሰዎች ነው። እና በምርመራ ወቅት አንድ ሰው ያለመናገር፣ በራሱ ያለመመስበር፣ ተገዶ ያለማመን፣ እንደዚህ አይነት ህጋዊ የሆኑ ማዕቀፎች አሉ። ይህንን ደግሞ በፌዴራልም ደረጃ ያለ በክልልም ደረጃ ያለ መንግስት በህግ አውጪውም በህግ አስፈጻሚውም በተለይ በዳኝነቱም አካል ያሉት በሙሉ የማስፈጸም ህገ መንግስታዊ አደራ ብቻ ሳይሆን ግዴታማል የህግ ግዴታ ነው። እና ይሄ በተለይ የሚጠረጠረው የጉዳዩን ባለቤት አስፈጻሚው አካል ነው፣ በፖሊስና የማረሚያ ተቋማትን የሚይዙ በተለይ ይህንን የአስፈጻሚውን አካል የሚመራው ፕራይም ሚኒስቴር ቃል በቃል ህጉ ምን ይለዋል? ሂ ሻል ኦቤይ ኤንድ ኤንፎርስ ዘ ኮንስቲትዩሽን፣ ያከብራል፣ ያስከብራል። ይህንን የማያደርግ ከሆነ ችግር አለ። በህግና ህግ እየሄደ አይደለም ጉዳዩ ማለት ነው። ስለዚህ አሁን ለአንቺ ጥያቄ ለምንድን ነው ይሄ ስቃይ የሚፈጸመው ህግና ስርዓት ባለበት ሀገር? አንዱ የሚመጣው ብቁ ሆኖ ካለመገኘት ነው። በዘመናዊ መንገድ ምርመራን ለማድረግ የእውቀትም የስነ ልቦናም ችግር ሲኖርና የባለስልጣናቱ ማናለብኝነት ጎልቶ ሲገኝና በተለይ የዳኝነት አካሉንና ህዝብን ለመስደብ ተቃራኒ የተባሉትን ተቃዋሚ የተባሉትን የፖለቲካ መስመራቸው የሚለዩትን ለመስበር ለማስፈራራት የሚደረግ ዓላማ ነው።
እና ሁሌም ደግሞ የድብቅነት ባህሪ ያለው እንደ ሙስና ነው ይሄ ነገር። ማስረዳት ከባድ ነው። ስቃይ ደርሶብኛል ብሎ ለማስረዳት ከባድ ነው የሚሆነው። በተለይ የስነ ልቦና እንደ ስድብ አይነቱ ከሆነ እንደ ወከባ አይነት ከሆነ በተለይ ከቤተሰብ ጋር በተያያዘ እንዲህ አደርጋለሁ፣ መልካም ስምን አጠለሻለሁ፣ እነዚህ ሁሉ የስቃይ መልኮች ናቸው። አንዳንዱ አካላዊ ነገር ላይ የሚደረጉ ነገሮች አሉ በክልከላ ለምሳሌ ውሃ መከልከል፣ ምግብ መከልከል፣ ሽንት ቤት መከልከል፣ ማጎር አንድ ክፍል ውስጥ እንደዚህ በድብደባ በመጥቃት በምናምን የሚገለጹ አይነት ባህሪዎች አሉ። ይሄ ሁሉ ሲከናወን ከምንድን ነው የሚመጣው? ከማን አለብኝነት የሚመጣ ነገር ነው። ስለዚህ ነው የዴሞክራሲ ስርዓት ካለ በአንድ ሀገር ውስጥ የህግ የበላይነት ካለ፣ ተጠያቂነት ካለ፣ የዴሞክራሲ ተቋማት ፈንክሽን የሚያደርጉ ከሆነ አሉ ተቋማቱ እኛ ሀገር ፍርድ ቤቱም አለ፣ ፓርላማውም አለ፣ በየመስሪያ ቤቱ ሲቪል ሰርቨንቶችም አሉ። እነዚህ ግን ህይወት የላቸውም፣ ሃይጃክድ ተደርገዋል። የበላይ ኃላፊ ጠባቂ እንዳሻቸው የሚነዷቸው አካሎት አሉ። እነዚህ ሁሉ ፈንክሽን ማድረግ ቢጀምሩ አሁን እንግዲህ ቅድም አቶ አደነም ሲሉት የነበረው ነገር አለ። የመጀመሪያ ጥያቄያችን የዴሞክራሲ ጥያቄ ነው። እውነት ነው፣ የዴሞክራሲ ጥያቄ ነው። ህዝቡ የአገሩ ባለቤት መሆን አለበት ነው። ከሴራ ፖለቲከኞች እጅ መውጣት አለብን ነው። ከጥቅመኞች እጅ መውጣት አለብን ነው። ተቋማቱ ባሉት ልክ እንኳን ፈንክሽን ማድረግ ቢጀምሩ ከትምህርት ተቋማቱ ጀምረን ሃይጃክ ባይደረጉ ፖለቲካ የድሮ አይነት ባህል የልምድ አዋላጅ አይነት ነገር ባይሆን እና ዘመናዊ ፖለቲከኞች በእውቀትና በስነ ልቦና የደረጁ ፖለቲከኞች ወደፊት ቢመጡ የጅማሮ ይሄ የመልካም ጅማሮ መልካም ነገር ነው ብዬ አስባለሁ። አሳታፊነት ይኖረዋል፣ መልቲፓርቲዝም ያድጋል። ዴሞክራሲ ይሄን ያህል ማጂክ አይደለም፣ የሰማይ ስርዓትም አይደለም። ዋናው ነገሩ ምንድን ነው? ውበቱ የዴሞክራሲ ችግሮች ወጥተው መነጋገር ይቻላል፣ መወያየት ይቻላል። አንዱ አካል ብቻ እንደፈለገ ችግሩን ባየበት መስመር ብቻ መፍትሄው ይሄ ነው ብሎ ሊመጣ አይችልም። መሰጥቶ መቀበልን የሚያመጣ የፖለቲካ ስርዓት ስለሆነ ዴሞክራሲ የዳቦ ያህል ይሄ ህዝብ የፈለገበት ሁኔታ ውስጥ ነው ያለውና ለዛም ብቁ ሆኖ የተገኘበት ነው፣ በተግባርም ያሳየበት ነው። አታደርገውም ብሎ መንግስትንም ያቆመበት መንገድ ነው ያለው። በተለይ ወጣቱ እውነቱን ለመናገር በቃኝ ብሏል። ይዘር የአገሬ ባለቤት አድርገኝ ኦር አንኖርም የሚል ነው የሚመስለው። አቶ አዳነ፣ ብዙ ማዕከላዊዎች አሉ ነው የሚሉት አስተያየት ሰጪዎች፣ እና አሁን የማዕከላዊ መዘጋት ለሌሎች ዋስትና ይሆናል ወይ? በመጀመሪያ ደረጃ ላይ በጣም አስተዛዛቢ ንግግር ነው፣ አማላይም ንግግር ነው። አማላይ ስለ ማዕከላዊ ተዘጋልን እንድንልም የተደረገ እንትን ነው። በሌላ በኩል በደርግ ጊዜ ስቃይ ሲፈጸምበት የነበረ ተብሎ ማናውት የተደረገ እውነት ለመናገር በደርግ ጊዜ ብቻ ነበረ ወይ ማዕከላዊ ስቃይ ሲደረግበት የነበረው? ደርግ የቆየው 17 ዓመት ነው። ኢህአዴግ የቆየው 27 ዓመት ነው። እና በኢህአዴግ ጊዜስ የተሞከረ ማሰቃየት የለም? ይሄ አጠያያቂና አስተዛዛቢ ነው። ማዕከላዊ ቢዘጋ አጠቃላይ ስርዓቱ ራሱን ካልቀየረ በስተቀር ሌላ ማዕከላዊ የማይፈጠርበት ምን ምክንያት አለ? ሸዋሮቢት ራሱ የስቃይ ቦታ ነው። ቅሊንጦ የስቃይ ቦታ ነው። ወዘተ ወዘተ። ስለዚህ ይቅርታ፣ ቅሊንጦ እና ሸዋሮቢት እስር ቤት ማረሚያ ቤቶችን ቢሆኑ ያው የፖሊስ ምርመራ ቦታ ባይሆንም ለማለት ፈልጌ ነው። ስለዚህ ይሄ እንደ መፍትሄ የምንወስደው አይደለም። በዚህ ምክንያቱም ህገ መንግስታዊ ስርዓታችን ተጠናክሮ አልቀጠለም የሚል አቋም ነው ያለን። በዚህም ነው የሀገሪቱ መጻኢ ዕድል በመወሰን ነገር ከፍተኛ የሆነ የሚያስፈሩ ነገሮች አሉ የምንለው። ይሄ ባለበት ሁኔታ ላይ ማዕከላዊ ተዘጋ አልተዘጋ ለእኔ እንደ መያድም አይሞቀኝም አይበርተኝም። እና በዛ ነው የማየው፣ መፍትሄ አይደለም። አቶ መሀሪ፣ ማዕከላዊ መዝጋት ቶታት አዳነም ጋር የሚመሳሰል ሀሳብ ሊኖረኝ ይችላል። ሲምቦሊክ ነው። ሲምቦሊክ ስለሆነ ይመስለኛል ማዕከላዊ ዘጋን ተብሎ ያው የፖለቲካ ትርፍ ለማትረፍ የታሰበ የሚመስል ነገር እንጂ ያው ዋስትና ያለንም ብዙ ማረሚያ ቤቶች ወይ ምርመራ ቤቶች ሊኖሩ ይችላሉ በመላ ሀገሪቱ። ስለዚህ ማዕከላዊን ብቻ ለይቶ መዝጋት እኔ የተለየ ነገር ያለ የሚያስመስላል ብዬ አልወስድም። በሌላ በኩል ምን ማለት ነው? ዓለም አቀፍ ስታንዳርድን የጠበቀ እኔ እስከማውቀው ድረስ ባደገ የበለጸገ ዲሞክራሲ ባላቸው ሀገሮች ሲጀመር እንደዚህ አይነት ዜጎች የሚሰቃዩበት ቦታም ያላቸው አይመስለኝም። ብዙዎቹ ከፍ የሚባል የምርመራ ቦታዎች እንደነ ጓንታናሞ እንኳን
ብለን ብንወስድ ለሀገሪቱ ድህነት እና ሉና አደጋ የሆኑ የውጭ ዜጎች የሚመረመሩባቸው ናቸው እና የሆነ ቬግ ነው አማላይ የሆነ ነገር ያሉት ቅድም እኔ ደግሞ ሲምቦሊክ የፖለቲካ ትርፍ ለማትረፍ ማዕከላዊ ብዙ ጊዜ በውጭ ዜጎችም የሚታወቅ የቶርቸር ማዕከል ስለሆነ በዜጎችም እንዲሁ ብዙ ጊዜ ወቀሳ የሚነሳበት የምርመራ ማዕከል ስለሆነ የፖለቲካ ትርፍ ለማትረፍ እየተደረገ ያለ ነገር ነው ብዬ ነው የምወስደው። አድማጮች በውይይቱ የተሳተፉትን አቶ አዳነ ጥላሁንን፣ ዶክተር ዳንኤል በኃይሉንና አቶ መሐሪ ዮሐንስን በድጋሚ ከልብ እያመሰገንኩ የዛሬውን ውይይታችንን እዚህ ላይ አበቃለሁ። እስከሚቀጥለው በደህና ቆዩን። አድማጮች ቀደም ሲል በቀረበው ውይይት ላይ አስተያየት ካላችሁ በሚመቻችሁ መንገድ ላኩልን። ዘገባው በፌስቡክ ገጻችን ላይም ስለሚገኝ ውይይት ልታደርጉበት ትችላላችሁ። ወደ ቀጣዩ መስናኛ ዝግጅት ከመልፋችን አስቀድሞ አንድ ዜማ እንገብዛችሁ። እቁ አቀንቃኝ ቴዎድሮስ ካሳሁን ሰምበር። አድማጮች በመዝናኛ ዝግጅታችን የሚቀርበው እንግዳችን የድራማ ጻፊ ነው፣ አዘጋጅም ነው፣ ተዋናይም ነው፣ ዘርፈ ብዙ ነው። ብዙዎቻችሁ ታውቁታላችሁ። በቀጥታ ወደ መዝናኛ ዝግጅቱ እንሻገር። ጻጫኔ መዝናኛ የአገር ቤት ያነጋገር ለዛ ያላቸውን ገጸ ባህሪያት ወክሎ በመጫወት ይበልጡን የሚታወቅ ቢሆንም ላለፉት 20 ዓመታት በተለያዩ የሬዲዮና የቴሌቪዥን ድራማዎች ላይ በርካታ ገጸ ባህሪያትን ወክሎ ሲተውን ቆይቷል። ድራማዎችን ይጽፋል፣ ያዘጋጃልም። በግል ጋዜጣና በመጽሔቶች ላይም በሪፖርተርነትና በአዘጋጅነት ሰርቷል። በተለይ በአካል ጉዳተኞች ላይ በርካታ ጽሑፎች ማቅረቡን ይናገራል። ለዚሁ ስራው ይረዳው ዘንድም የምልክት ቋንቋ እስከ መማር ደርሷል። እከ በሚለው የገጸ ባህሪ ስሙ ብዙዎች ያውቁታል። የዛሬው የመዝናኛ ዝግጅት እንግዳችን ራሱን በማስተዋወቅ ይጀምራል። ተከታተሉን ዘንድ የአክብሮት ግብዣችን ነው። ስሜ ንብረት ገላው ባላለሁኝ፣ ግን ብዙ ሰው ንብረት ገላውን ሳይሆን የሚያውቀው አሁንም ረስተዋለች እናቴ እንኳን ያሳደገችኝ፣ እከደከን ማንችሎት በብልጠት ሆነ በጉልበት ሁሌም ከወንድ በላይ አበጀ ባላለሁ። ይሄ እንግዲህ በቤቶች ድራማ ላይ የተሰጠ የገጸ ባህሪ ስም ነው። ይሄ ገጸ ባህሪ ስምህ በብዙዎች ዘንድ ጎልቶ የሚታወቅ ስም ነው። ግን ከዛ በፊት አንተ በበርካታ ስራዎች ላይ ላለፉት 20 ዓመታት በጥበቡ እንደቆየህ ይነገራልና ከዚህ ድራማ በፊት ምን ምን የጥበብ ስራዎችን ሰርተሃል? ከ80ዎቹ መጨረሻ ጀምሮ እንግዲህ በፕሮፌሽናል ደረጃ በኢትዮጵያ ሬዲዮ ያን ጊዜ የሚዲያ ብቸኛ ጣቢያ በነበረበት ሰዓት ላይ አቡነ ጴጥሮስ ያለ ማለት ነው በርካታ የሬዲዮ ድራማዎችን በመተወን በመጽሐፍ በማዘጋጀት ሰርቻለሁኝ። በቀድሞ ኢትዮጵያ ቴሌቪዥን አሁን በኢቢሲ መዝናኛ ፕሮግራሞች ላይ 120 ላይ የተለያዩ መዝናኛ ዝግጅቶች ላይ ድራማዎችን በመጽሐፍ በመተወን በማዘጋጀት ሰርቻለሁኝ። ተከታታይ ድራማዎችም አጭር ድራማዎችም አለልኝና ጥላሁን በሚያዘጋጁት ስንቅ ምናምን ብለው በተለያዩ ርዕስ ይሰራ የነበሩ ስራዎች ላይ ብዙ ተሳትፍ ያለውኝ ብቻ ብዙ ናቸው። በምናቡ ከበደ ደግሞ ሲያዘጋጃቸው የነበሩት የገጠሮችን ካራክተር የሚወክሉ ስራዎች በርካታ ስራዎችን ሰርቻለሁ። እንዲሁም የህትመት ስራዎች ላይ ደግሞ የፕሪንቲንግ ሚዲያው ላይ ከሪፖርተርነት እስከ አዘጋጅነት ሰርቻለሁ። የትኛው ሚዲያ ላይ ተሰራ ነበረ? ሻማ ጋዜጣ ላይ የሰራ ነበር፣ አክሱም ኢትዮጵያ የሚያሳትመው። ከዛ በኋላ ደግሞ በኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ብሩህ ተስፋ የሚል መጽሔት አለ። እሱን ስታንዳርዱን በጠበቀ መልኩ ማጋዚን ዋና አዘጋጅ የነበርኩኝ መጀመሪያ አንድ እትም። ከዛ በኋላ ደግሞ ብርታት የሚል በመስማት የተሳናቸው ብሔራዊ ማህበር የሚዘጋጅ መጽሔት እና እንደዚህ አውስቶስ የሚደረጉ የማጋዚን ህትመቶች ላይ ሰራ ነበር። ምን ምን ጉዳዮች ላይ ትጽፍ ነበር? እንግዲህ ያው ሶሻል ነገሮች ላይ ነው ሰራ የነበረው። በተለይ አካል ጉዳተኞች ጉዳይ ላይ ሳዘጋጅ የነበረው መጽሔት ላይ በዲዚብሊቲ ዙሪያ ወይ በአካል ጉዳት ሁሉም የአካል ጉዳት በነሱ ዙሪያ ላይ ማህበራዊ ክፍተቶችና የግንዛቤ ችግሮችን መሰረት ያደረጉ በርካታ ጽሁፎችን ትላልቅ ሰዎችንም እያነገርኩ እንግዳ እያደረጉ እነሱ መጽሔቶች በተለይ ውስታዊ ናቸው። በዚህ ዙሪያ የተለየ ስልጠና ወስደሃል? በአካል ጉዳተኞች ጉዳይ ላይ የተለያዩ ስልጠናዎችን ወስጃለሁ። እንደገና ደግሞ ራሴን አፕግሬድ ለማድረግና እንዳልሳሳት ትዝብት ውስጥም እንዳልወድቅ ብዬ ብዙ ነገሮችን አነበብኩኝ። በተለይ ደግሞ በመስማት የተሳናቸው ጉዳይ ላይ መስራት ሳስብ ምልክት ቋንቋ ተማርኩኝና ሳይን ላንጉጅ ከቻልኩ በኋላ በተለይ በደንብ ጠለቅ ብዬ መስራት ጀመርኩኝ ማለት ነው። ሞላል አንተ ትንሽ ይሉን ያለም ቅንጭላት የለም እንዴ? ምን አረፍ እንዴ? በር ያንኳኳል እንጂ ይነረታል እንዴ? ከልክ በላይ ያንኳኳው? ይቅርታ፣ ከልክ በላይ ያንኳኳው? አሃ
ጋሸ ብልህ ባይሆኑ ኑሮ ለወደፊቱ ብሎ እንደ አንተ ያለው መጥቶ የሚያንኳኳን የሚገነጥል ይመጣል ብለው አስበው አቅደው ተዘጋጅተው ጥልቅ አስቆፍረው መሰረቱን አጥብቀው ባያሰሩት ኑሮ እኔ ከደከን ማንችሉ ደግሞ ከኋላ ሁኜ ባልደግፎ ኑሮ ይሄ በር ዛሬ የት ነበረ? ተገንጥሎ እዛ ማድሮ እዚህኛል። አንተ እስኪ ወደ ኋላ ልመልስና ትውልድና እድገት የት ነው? ይሄን ያነሳውበት ምክንያት አብዛኛዎቹ ገጸ ባህሪዎችህ ላይ በተለይ ይሄን የሀገር ቤቱን ያነጋገር ለዛ የያዙ ናቸውና እንደው ትውልድና እድገትህ የት ነው? የተወልጄ ያደግኩት ያው ፈረንሳይ ሌጋ ሲሆን ብዙ ለኢትዮጵያ በኪነ ጥበቡ ዘርፍ፣ በስፖርት ዘርፍ እና በተለያየ ጉዳይ ላይ ቅድሚያ የሚሰለፉ ሰዎች ተወልደው የሚያድጉበት ፈረንሳይ ሌጋ ሲሆን የተወልጄ ያደግኩት። የሰፈር ጽንፈኛ እንደማችኝ ተስፋ አደርጋለሁ። አዲስ አበባ ተወልደህ አድገህ እንዴት ነው እነኝህን ገጸ ባህሪያት የምትጫወታቸውን? በተለይ አሁን በተከታታይ እየሄደ የሚገኘውን ይህን ቤቶች ድራማ ላይ የምትጫወተው እካ የሚባለው ገጸ ባህሪ ፍጹም የሆነ የአገር ቤቱን ለዛ አነጋገር የያዘ ገጸ ባህሪ ነው እና እንዴት ነው ይሄንን ልታመጣው የቻልከው? የለመድኩበት ዋና ምክንያት ከገጠር ይመጣሉ የኛ ቤተሰቦች እና ቤቱ መጥተው ከቤተሰብ ጋር ያላቸውን ቃለ ልውውጥ ምናምን ሳይ በጣም ነው የመሰጠው። እጃቸው ይናገራል፣ ፊታቸው እንቅስቃሴ ይናገራል፣ ቋንቋቸው የተመረጠና የተለካ ነው። እኛ ጸያፍ ብለን በጣም ልናሰማምራቸው የምንፈልጋቸውን ቋንቋዎች ራሱ እነሱ በአጭርና በገላጭ በሆነ ቋንቋ ይናገሩታል ምናምን እና እንደ ቀልድ ነው የጀመርኩት። ባለ ሀገሮች እኛ ቤት ውስጥ መጥተው ልክ ወጣ እንዳሉ እነሱ ማማት ይጀምራሉ፣ እንደነሱ አክት ማድረግ ይጀምራሉ እና ከዛ ቤት ውስጥ ማሳቅ ጀመረ። ከዛ በኋላ ያንን አክት ውጭ ጀመርኩት እያለ እያለ ያው ሙያዊ በሆነ መልኩ ማቅረብ ጀመርኩት እና ከዛ አንጻር ብቻ ነው በእንጂ እኔ ትልቅ ሰው እስከሆን ድረስ እኔ ከአዲስ አበባ ሁላ ወጥቼ አላቅም። ከአዲስ አበባ የመውጣት አቅምም ስላልነበረኝ ማለት ነው። እንዲህ አይነት ገጸ ባህሪ በመጫወት በጣም ነፍሱን ይማረው እና አብርሃም አስመላሽ በዚህ ይታወቅ ነበር። እሱም ልክ እንዳንተ አዲስ አበባ ተወልዶ ያደገ ነው እና እንደው የእነሱ ተጽዕኖ አለብኝ ትላለህ? እንደው አጀማመርህስ እንዴት ነው ወደዚህ ወደ ጥበቡ አገባብህ? ከአብርሃም ጋር ከመገናኘት በፊት ፈረንሳይ አካባቢ ኪነቶች አሉ፣ የወረዳ ኪነት፣ በትምህርት ቤት ውስጥ ክበባት ምናምን ነገር በእነሱ ላይ ይሰራ ነበር እና አብርሃም ጋር የተገናኘሁት ባላገርኛውን በደንብ አቀላጥፍ የመናገር ከጀመርኩ በኋላ የአብርሃም ጓደኛ አንድ ቲያትር ላይ ያየኝና የመድረክ ቲያትር ላይ እንዲህ ይህ ልጅ ከአብርሃም ጋር ቢገናኝ እኮ በጣም የተሻለ ስራ ይሰራሉ አስተዋውቀኝ አገናኘኝ። ከዛ በኋላ አብርሃም ጋር የመጀመሪያ ጊዜ የኢትዮጵያ ሬዲዮ ላይ ማይክ ጨበርኩኝ። ሬዲዮ ለመጀመር ምክንያቴ አብርሃም አስመላሽ ነው። ከዛ በፊት ግን ባላገርኛውን በደንብ እናገር ይጫወት ነበረ። ቶሚ እዚህ ግቢ ውስጥ ገብታለች አይደል? ቦቢ ማን ይዟት መጥቶ ሬሌ ቶሚ እዚህ ግቢ ውስጥ ገብታለች አውቃለሁ። አንተ ቦቢ አትበልብኝ፣ ቦቢ የለም እዚህ። ቦቢ አላልኩም ባክህ፣ እኔ አልኩ። አይ እንግዲህ አታነታርከኝ፣ በቃ ሂድ ቀጥልጣ። ዝም ብለህ ታቅራራለህ እንዴ? መፈራ መሰለህ? አረጎ ጥቃብና አጣ አንድ ላይ በላን አሉ። አንተ በር የነረትክ እንደሆነ እኔንም ትነርተኛለህ ብዬ መፈራ መስሎ ነው እንዴ? እኔ ከደከን ማን ችሎ ተብልጠት ሆነ በጉልበት ሁሌም ጎድ በላይ አበጅ ይህንን ስምህን ቀጥለ ብለው እሺ አንዳንዴ የኮሜዲ ጣዕም ሁሉ አላቸው። አንተ የምትጫወታቸውን የማሳቅ የማዝናናት እንትን አላቸው፣ የኮሜዲ ለዛ አላቸው እና እንደው ራስህንስ እንደ ኮሜዲያን ታያለህ? ኮሜዲያን አይደለሁም ኖርማሊ። ብዙ አንዳንድ ጊዜ የሚገርመው ከኢትዮጵያዎች በተለይ ስታንዳፕ ኮሜዲ እንድሰራላቸው ጥሪ ሁላ ያቀርቡልኛል። በድፍረት እንግዲህ ጠና ጠና አድርጌ ቀልዶችን መድረክ ላይ ላቀርባቸዋለሁ። ግን ይህን የዘውግ አይደለም፣ እኔ ኮሜዲያን አይደለሁም። ግን ኮሜዲ ዘውግ ያለው ቲያትር ከተሰጠኝ ያንን የተሰጠኝን ገጸ ባህሪ በደንብ ተላብሼ የመድረክ የቴሌቪዥን የፊልም በምንም መንጥ ላይ የሚመለከተኝና የሚሰማኝን ሰው አላሳፍር በደንብ እሰራለሁ ብዬ አስባለሁ እንጂ ኮሜዲያን አይደለሁም። እንደው ያጋጠመህ ነገር የለም ከዚህ ጋር ተያይዞ? እንዴ በጣም ነው እንጂ የሚያጋጥመው። በተለይ አሁን እኔ አልታወቅም ነበር የአንድ ወጣት እድሜ ያህል ሳገለግል ማንም ሰው አያውቀኝም። እከን ከሰራው በኋላ ነው ታዋቂ የሆንኩትና ሁሉም ሰው ያንን ካራክተር ስለተቀበለ ንብረትን መቀበል ይቸገራል በጣም እና መድረክ ልመራውን ላይ እጄ የሆነ አገር ኖ አንፈልገውም ተብዬ አውቃለሁ። እኛ ግን ነው የምንፈልገው ብላል ብለው ማለት ከዛ ሰዎች ካራክተሬ ኖርማል ህይወቴ አይደለም። እንደዛ ስለብስ ሳወራ ስናገር አዲስ አበባ ላይ ተወልዶ ያደገ ልጅ ማንም የከተማ ልጅ የሚኖረውን አይነት ስታይል ነው ያለኝ። አክቲንግ ላይም በእንደዚህ አይነት መልኩ በርካታ ድራማዎች ሰርቻለሁ። ያው እንግዲህ የመታወቂያ ለመታወቅ ጉዳይ ካልሆነ መስተካከል በዘመናዊ አክቲንግ ማለት ነው፣ ወጣት ምናምን የቤተሰብ ኃላፊ ድሩ አይነት ነገርም ሆኜ ምናምን እስከ መድረክ ቲያትሮች አሁን ላይ የሰራሁበት አጋጣሚ አለ እና ተጽዕኖ ይፈጥርብሻል። አንዳንድ ጊዜ ትላልቅ ሆቴል እንኳ ገብቼ ማለት ነው መጥተው ጠጋ ብለው ማለት ነው አንደኛ የአርቲስቱ ኑሮ ያው ያውቃሉ ከእጅ ወዳፍ እንደሆነ በብዙ ጊዜ ማለት ነው
የምነግረው። ሁለተኛ ደግሞ በተለይ ደግሞ የኔ ካራክተር እከ ነው። ትላልቅ ሆቴል ገብቼ የሆነ ምግብ ሳዝ ወይ ደግሞ ምናምን ወደድ ያለ ከሆነ መጥተው በጆሬ ከዋጋው ግን እንደዚህ ነው ይሉኛል። እንደዛ የሚባልበት አጋጣሚ አለ። ሲመሽ ምናምን ነገር ካላደረስም ምናምን ይሉኛል። መኪና ምነዳ ምናምን ነገር አይመስላቸውም። እነዚህ ጋር ተያይዞ ማለት ገጠመኛል። ብዙ ጊዜ ብዙ ቦታም ተናግሬያለሁ። አንድ ጊዜ በጣም ችኩዬ የቤቶች ቀረጻ ጨርሼ ስወጣ መኪናዋን ትንሽ ሮጥ አድርጌያታለሁ መሰለኝ እና በችኮላ ያው ዘበኛውም ወያላውም እየነዳ እኮ ነው የሚፈጀን አለች አንድ ሴት። ስለዚህ እንደዚህ ያደግ ገጠመኞች ይኖራሉ በእርግጥ ከካራክተሩ ጋር ተያይዞ። አረ እንዶ አንቺ ቤት የጎጥ ስራ፣ የማህበረሰብ ስራ፣ የህብረተሰብ ስራ፣ የአገር ስራ፣ የደቦ ስራ ወገኛ ምነው የማታውቀውን ዝም ብለህ በዘለብድ አጀብ እንዱ አበረ በላሽ እናትዬ፣ እንዱ ባልንጀሮች ይሰራርተው ወርቅ በወርቅ ይሆናሉ። አንቺ የትም እያመሸሽ ወርቅ በወርቅ ሆነሽ ትመጫለሽ። እንደ ወደ ኋላ ልመልስህና የመጀመሪያውን የቲቪ ድራማና የሬዲዮ ላይ የሰራኸውን ድራማ ታስታውሰዋለህ? የመጀመሪያው የቴሌቪዥን ድራማዬ በኢትዮጵያ ቴሌቪዥን የህፃናት ፕሮግራም ላይ ተንኮለኛው ታሪኩ የሚባል የተንኮለኛው ታሪኩን ድራማ ራሱ ተንኮለኛውን ካራክተሩ ነው የሰራሁት። ትዝ ይለኛል አባባ ተስፋዬ የፕሮግራሙ ዋና አዘጋጅ፣ ራሄል አስፋ ደግሞ የዛ የድራማው